ዓለም አቀፍ የሴቶች ቀን በመቀለ ምርኮኞች መጠለያ በታላቅ ድምቀት ተከብሯል። በበዓሉ አከባበር ላይ የተገኙት ሴት የትግራይ ሰራዊት አመራር ለተብርሃን ተክሉ የትግራይ ህዝብን የማጥፋት ተልእኮ አንግበው በትግራይ ሴቶች ላይ አስከፊ ግፎችን እየፈጸሙ የሚገኙትን ጠላቶች ለመደምሰስ የመመከት ደረጃ ወደ ላቀ ደረጃ የምንሸጋገርበት ምዕራፍ ተደርሷል ሲሉም ገልጸዋል። ልፍንታውያን ጸላእትና ባህግል ማዕትና ንምኩላፍን እነዚህ ትምከተኞች ጠላቶቻችን የልማት ፍላጎታችንን ለማደናቀፍና ለማንበርከክ እንዲሁም ከምድረገጽ ለማጥፋት በትግራይ ህዝብ ላይ በተለይም በትግራይ ሴቶች ላይ አሰቃቂ ግፎችን ፈጽመዋል። አሁንም እየፈጸሙ ይገኛሉ። የትግራይ ሴቶች ተደፍረዋል። ልጆቻቸው ከፊታቸው ተገድለዋል። ባሎቻቸው ታርደዋል። እንዲሁም ለዘመናት ያፈሩት ሀብት ንብረታቸው ተዘርፏል፣ ተቃጥሏልም። ከሞቀው ቤታቸው እንዲፈናቀሉም ተደርጓል። አሁንም በከበባና ክልከላ ላይ ሆነን እናቶቻችንና ህፃናት ለረሃብና ለመድኃኒት እጦት ተዳርገዋል። በዚህ አስከፊ ጊዜ ላይ ብንሆንም ይህንን ሰብረን ለመውጣት ትግላችንን በማጠናከር እየታገልን ባለንበት ወቅት ይህንን ማክበራችን ልዩ ያደርገዋል። እዛ በዓል እዚያ ፍሉይ ይገብሮ። በትግራይ ሴቶች ላይ የጾታዊ ጥቃትና ጭፍጨፋ የፈጸሙት እነዚህ ወራሪዎች ባደረጉት አስከፊ ግፍ ሳንንበረከክ ተጋርጦብን ያለውን ከበባን ለመስበር በወኔና ጽናት ለመታገል ዝግጁ ነን ያሉት ሴት የትግራይ ሰራዊት አባላት ወራሪ ኃይሎቹ በመመከት ደህንነቷን የተረጋገጠች ትግራይ እስክትፈጠር እንታገላለንም ብለዋል። ዝበጽሐና በደል ከያሰኮንና የደረሰብንን በደል ሳያንበረከክን በመተባበር ልንሰራ ይገባል። የተጎዱ ሴት እህቶቻችንም ማንባት የለባቸውም። አደራ ማለት ፈልጋለሁ። ደም ብነቃልህ መረጋግጽ ተዓጽዋ ተወዲዩ ማለት አይኮነን መድኃኒት አደታት ሰአናሉ። ከበባውና ክልከላው አልቆመም። እናቶች በመድኃኒት እጥረት ምክንያት እየሞት ይገኛል። ይህን ለመስበርም ጀግናው ሰራዊታችን እንዲሁም ነባር ታጋዮች በመተባበር እንሰራለን። በሓደ ነጸላእ ናይ መጨረሻ ክንድም ስሰለና ዝብል ዓይነ ስውር ተይወሊ ዓባይ ጓል ንስተይቲ ፈላሲት ተይወሊ ዓሚፆም መሰል ትግራዋይ ልጓል ንስተይቲ ጥራሕ ዘይኮነስ ልወዲ ተባዕታይ እውን ከም መፅን ዓይነ ስውር መለኩሴ አላሉም ፆታዊ ጥቃት ፈጽሞባቸዋል። ለሴት ብቻ አይደለም የትግራይ ወንድም መብቱን ነው የቀሙት። ስለዚህ እነዚህ ጠላቶቻችን መታገል አለብን። ዱልም የኛ ነው። ከዚህ በፊትም ተሸንፈን አናውቅም። ሰላም ሳብ ዘየለ ቀጸልቲና 46ኛው የሴቶች ቀን በዓል በሚከበርበት ወቅት የተገኙ ሴት ምርኮኞች በበኩላቸው በትግራይ ሴቶች ላይ የደረሰው ግፍና በደል ክፉኛ እንደጸጸታቸው በመግለጽ መላው የኢትዮጵያ ሕዝብ ከኛ ትምህርት ሊወስድ ይገባልም ብለዋል። በትግራይ ሴቶች ላይ የደረሰው ከዚህ በፊት የደረሰው በእኛ ሰራዊትም ይሁን በኤርትራ ሰራዊት የደረሰው ነገር አሰቃቂ ነገር ነው። በጣም እንደ ሰው ሆነች ስታስቢው ብቻ ሳይሆን ብቻ ሰው መሆን ብቻ በቂ ነው። እንደ ይሄን አይነት ድርጊት ለመንቀፍ ሰው መሆን ብቻ በቂ ነው፣ ሴት መሆን ራሱ ሳይሆን ማለት ነው። እና በጣም የሚያስጠላ እና መደረግ ዳግመኛ መደገም በዚህ ክልል ላይ የተሰራ ነገር ሌላ ክልል ላይ ዳግመኛ አይደለም መከሰት ቀርቶ መታሰብ ራሱ የሌለበት ነው። በ2013 እና በ2014 ላይ የነበረው በጣም አሰቃቂና በጣም ስቃይ የበዛበት ፈተና ነበር ማለት ነው። እዚህ አይነት ግጭት ነገ በሌላው ብሔርም ሊያጋጥም ይችላል። እኔም ሴት ነኝ፣ እህትም አለኝ። እህቴም ነገ እንደዚህ አይነት ነገር ብደርስባት እኔም ራሴ እኔ ሆኜ ብል እኔ ሆኜ በእነሱ ቦታ የምለውን ነገር እኔ ለራሴም አስባለሁ እና ተገቢ አይደለም። ይሄ ማር ሴትን ስናከብር ከትግራይ ሕዝብ ጋር እንዲሁም ሰራዊት ጋር በጣም ደስተኛ ነኝ ማለት ነው። አጠጥቶ አልብሶ እንደገና ደግሞ ንጹህ ፍቅር ሰጥቶ እየተንከባከበ ነው ያለው ማለት ነው። ይህ አብሮነት ደግሞ ቀጣይ ዘለቄታ ሊኖረው ይገባል ማለት ነው። በመካከላችን ምንም አይነት ልዩነት መፈጠር የለበትም።